ሰላም ጤና ይስጥልን ውድ በመላው ዓለም የምትገኙ የዩቲዩብ ቻናሌ ቤተሰቦች እንደምናችሁ ሰላም ጤና ፍቅር በያላችሁበት ለእናንተ የሆኑ ጸጋ ያብራር ነኝ ያው እንደሚታወቀው ወቅቱ የኮሮና ወረርሽኝ በመላው ዓለም በስፋት እንግዲህ ተሰራጭቶ የሰው ልጆች ላይ ከፍተኛ የሆነ ጥቃት እያደረሰ ያለበት ሰዓት ነው እናም ከዚህ ከወቅቱ ጋር መሄድ የተመጠነ ከዚህ ቀደም በበርካታ ስራዎች ወዳችሁት ያደነቃችሁት የደራሲው መንግስቱ መራጺውን ጸሐይ ስንሞቅ የተሰኘ ሙሉን ስራ ነው ለዛሬ ወደናንተ ላደርስ ያሰብኩት እንግዲህ እሱን እንድትከታተሉ ነው መጋብዘው ከወቅቱ ጋር ከዚህ ከወረሽኙ ጋር የተያዘ ስለሆነ በደንብ ፊል አርጋችሁት አብራችሁ ከታሪኩ ጋር አብራችሁ በተመስጦ እንደምትሄዱ ተስፋ አደርጋለሁ እናም እሱን ወደናንተ ዛሬ ላደርስ ፈልጌያለሁ እንግዲህ ሐሳብ አስተያየታችሁን አድርሱኝ ከዚህ ቪዲዮ በታችም በርካታ ያደረሽዎች ሊንኮች አስቀምጥላችኋለሁ የኢንስታግራም የፌስቡክ እና ደግሞ በቴሌግራም ቻናል አለኝ እዛ ላይም የድምጽ እንደዚህ ሌሎች ስራዎች በተለይ ቲም ማግኘት ለማትችሉ ምናምን ነገር ግን እንደዚህ አይነት የተረካ ስራዎች የምትወዱ እዛ ላይ ማስቀምጥላችሁ በቀላሉ ለሁሉ ነገሮች ቆጣቢ የሆነ ስራዎችን አስቀምጥላችኋለሁና ወደ ቴሌግራም ሄዳችሁ እንዲሁ በተሰብ ተሆኑም ተጠቀማላችሁ እንዲሁም ደግሞ መልእክት ካላችሁ ኢንስታግራም አለ የፌስቡክ አካውንትም አለ ሊንኩ ከዚህ በታች በሱ በኩል ሄዳችሁ ማግኘት መጻፍ ትችላላችሁ ማለት ነው እኔ እሱ እንዳለው ነው ስለዚህ ዛሬ ጸሃይ ስንሞቅ የተሰኘ የዘመነ ኮሮና ድንቅ ስራ ከደራሲ መንግስቱ መራጺውን እነሆ ብያችኋለሁ እኔ ጸጋዬ አብራር ውድ ታዳሚያን ብቻዬን ነው የምኖረው ከአንዲት ጠባብ ሶስተኛ ፎቅ ላይ ከምትገኝ ትንሽዬ አፓርትመንት ውስጥ። ማጋነን ካስፈለገ በልጅነቴ እርግብ በማረባበት ጊዜ ከቤታችን ታዛ ስር ከሳሙና ካርቶን በራ ብጅችለት በሲባጎ ከቤቱ ጣራ ወራጅና ማገር ላይ ከማስረው የእርግብ ቤት ጋር ይመሳሰላል መኖሪያዬ። ህይወቴም ከእርግቦቹ ጋር ይመሳሰላል ለካ አሁን ነው ልብ ያልኩት። እነሱ ከቀንቀን እኔ ደግሞ ከወርወር ነው ኑሯችን። እነሱ የለቱን እኔ ደግሞ የወሩን። ሀብቴ ብዬ የምለው ነገር ማንበብ ስለምወድ ከረዥም ዓመታት በፊት ገዝቼ ያጠራቀምኳቸው መጽሐፍትና የሚቀጥለው ወር ደሞዜ ነው። መላከሙ ትግሬ ነስቶኝ ቤት ከተሰበሰብኩ በኋላ ግን ይህም ደሞዝ በዚህ ወር የመጨረሻ ይመስላል። አዎ የመንግስትን እጅ የማይ እርጥባን ጠባቂ ሆኛለሁ። ያለፈው 410 ዓመታት የሚያህለው እኔነቴ ሄዱ ካንዲ ጠባብ ክፍል ውስጥ ተከርችሞ ፍራት ያሸማቀቀው መላከሙት ይዛተበት ርጥባን ጠባቂ አቅመቢስ ፍጡር መሆኑን የተረዳ ሆኖ ተገኝቷል። ከመታጠቢያ ቤቴ እንደወጣው በመኖርበት አፓርትመንት የዋላ በር በኩል የምትፈነጠቀውን የማለዳ ጅምብር ለመሻት በትልቅ ስኒ ቡናዬን ቀድቼ ከበረንዳው ላይ ካለው ወንበር ቁጭ አልኩ። ተኩሱን ቡና በፍቅር እየማኩ በስስ ሸሚዝና በቁምጣ የተጋለጠ ገላይን ደሞ ለለስላሳዋ የጸደይ ፀሐይ አሰጣሁላት። ቀስ እያለች ኃይልና ብርሃኗን እየጨመረች መጣችው የጧት ጀምበር ደስ የሚል ሙቀቷን በዝምታ ተጠግብኝ ያዘች። ከፀሐይ ጋር እንደ ሰው ያወራሁት በዚህ የቁም ስሬ ሰሞን ነው። ለጻድቁም ለአጡም ትበራለች፣ ለክፉም ለደጉም ትሞቃለች። ፀሐይ ደግ ነች፣ ውብ ነች፣ ታዛዥ ነች። ከተፈጠረችበት ቀንና ሰዓት አንስቶ ስራዋን አስተጓጉላ ወይ ከቀጠሮ አርፍዳ ወይም ጨርሶ ቀርታ አታውቅም። ለሰራት ትታዘዛለች፣ ካለችበት ከነበረችበት ስንዝር ፈቃትልም። ፀሐይ ደስ ትላለች። ፀሐይ ጨዋ ነች፣ እንደ መሬት ዙረት አትወድም። በስተቀኝ ካለው አፓርትመንት ውስጥ እድሜያቸው ወደ 80 የሚጠጋ አንድ ነጭ ሽማግሌ አልፎ አልፎ ብቅ ብለው ሲጋራ ለኩሰው ደጋግመው ያሳሉ ጭሱን ሲምጉ ቆይተው ጉሮሯቸውን እየጠራረጉ ተመልሰው ይገባሉ።
ከዛሬ ጋር ቤት ከከረምኩባቸው 17 ቀናት ውስጥ በርከተላሉ ቀናት ይህን ሲከውኑ ተመልክቻለሁ። ቢያንስ በቀና እንዴ አያቸው ነበር። ዞትር የሚለብሱት ያናጢቱታ የሚመስል ባለማንገቻ ሰማያዊ ሱሪና ቢጫ ሸሚዝ ነው። በርግጥ አንድ ሁለት ቀን ከላይ ጃኬት ተደረበው ያዩዋቸው ቢሆንም ከስር የሚለብሱት ግን ያንኑ ሰማያዊ ባለ ጥብጣብ ሱሪ ነበር። እዚህ አፓርትመንት መኖር ከጀመርኩበት 9 ወራት ውስጥ ቤት ውስጥ መቀመጥ ግድ እስከሆነበት እስከዚህ ሰሞን ድረስ ከጎረቤቴ መኖራቸውን አላውቅም ነበር። በርግጥ በፊት ለፊተኛው የክፍላቸው በር ሁለት ጠና ያሉ ሴቶች ለአንድ ሁለት ቀን ወጣ ገባ ሲሉ ልብ ማለቴን አስታውሳለሁ። ሰሞኑን ግን እነኚህ ሴቶችም የሉም። ታዲያኛ አዛውንት ማን ነው የሚንከባከባቸው? ወደ መጥቶሪያ ቤትስ እንዴት ሳይገቡ ቀሩ? በግዴለሽነት ትከሻዬን ሰብቄ የቡና ስኔን ጆሮ ጨብጬ ይዤ ውስጥ የቀረችውን ጭላጭ ቡና አንጠፍጥፌ ወደ አፌ ሳፈስ በስተግራይ በኩል ካለው አፓርትመንት ያለችው ሌላኛዋ ነዋሪ በኋላ እንደነገረችኝ ነዋሪ አይደለችም፣ ቡናማ ተካፋች ጋውን እንደለበሰች በአንድ እጇ ወንበር በሌላኛዋ የእጅ ስልኳን ጆሮዋ ላይ ይዛ ከለስላሳ ፀሐይ ስር ተሰጣች። ጥቁር ነች፣ የሚያምር የቆዳ ቀለም አላት። ከመታጠቢያ ቤት መውጣቷ እንደሆነ ያስታውቃል። ከጋዋኗ ኪስ ውስጥ ብልቃጥ ነገር አውጥታ ስልኳን በትከሻዋና በጆሮ ግንዷ መካከል ይዛ እያወራች ከጭኖቿ ግማሽ ጀምሮ ወደ ታች እስከ ወፍራም ባቶቿና ረዣዥም የእግር ጥፍሮቿ ድረስ ትቀባባ ጀመር። በወሬዋ መካከል ይሄ የፈረደበት የውጮቹ በኤፍኤም ትጀምር ዋልጌ ቃላለች። እሱንና ዘመዶቹን በተደጋጋሚ ከሷ ይሰማሉ። በአንድ አረፍተ ነገር መካከል ቢያንስ ሁለቴ ይህን ቃል ትጠቀማለች። ድምጿን ጮክ አድርጋ የምታወራ ቢሆንም በምትጠቀማቸው ኢመደበኛ የሆኑ አገላለጾች የተነሳ የወሬውን ፍሬ ነገር ለማወቅ አዳጋች ሆኖብኝ ነበር። የጸብ እንዳልሆነ ግን በየመካከሉ በረዥሙ የምትለቀው ሳቋ አስረጅ ነበር። ይቺ ሴት ሁሉ ነገሯ ትልቅ ነው። ቅልጥሞቿ፣ ጡቶቿ፣ ትከሻዋ፣ እጆቿ፣ መቀመጫዋ ሁሉም ትላልቅ ናቸው። የእግሮቿ ኮቴዎችና አፏ ደግሞ ሰፊ ነው። የአፏን መጠን ልብ ያልኩት ደጋግማ በረዥሙ ስትስቅ አፏን በሰፊው ስለምትከፍተው ነበር። ከናፍርና ጥርሶቿ ግን ውብ ናቸው። የአይኖቿ ትላልቅነትና ጥራት ደግሞ ይገርማል። ስልኩን ስትጨርስ ወደ እኔ ዞር ብላ ሞርኒንግ አለችኝ። አጸፋውን ሰላምታ ቸል ብዬ ለፀሐይ አይኖቼ ላይ አረጌ የነበረውን መነጽር ወደ ግንባሬ ከፍ አድርጌ ጥሩ እንቅልፍ ተኛሽ አልኳት። ግራ እጇን ኮረብታ በሚያካክሉ ሁለት ጭኖቿ ማል እንደሸጎጠች ግዙፍ ቀኝ እጇን አንስታ መዳፏን ወደ ግራና ቀኝ አወዛውዛ ምንም አይል ግን እንቅልፍ በዛ አለችኝ። ለባተሌው አሜሪካ እረፍት እንደሚያስፈልጋት ታስቦ ከላይ የታዘዘላት የእረፍት ወቅት አይመስልሽም? ይህ ወቅት ከናፍሯንም ሞጥሞጥ አርጋ እረፍት ነው ስር መልሴንም ሳትጠብቅ አስከትላ ተገደ የምትቀመጠው ነገር እኮ እረፍት አይደለም እስር ነው። ምን እንደሚሰማኝ ታውቃለህ? ለማልወደው ባል በግድ ተደረው ያብሬው መኖር አይነት ስሜት ይሰማኛል። ኢትስ ናት ፋን ብላኝ ወደ ስልኳ ቀረቀረች። አግብተሽ ታውቂ ነበር እንዴ? ስልኳ ላይ እንዳቀረቀረች አንገቷን ባሉ ተነቅነቃ አግብታ እንደማታቅ ገልጻ ለማረጋገጥ ይመስል ረገጥ ብሎ በተጠራ አንድ ቃል እንዲህ ስትላት ተመችው። ኖፕ ለአገላለጽሽ ደስ ይብልም፣ ለምሳሌነት የተጠቀምሽው ትዳር ያልኖርሽበት መሆኑ ተቀባይነት አያሳጣሽም? እየሳኩ ነበር። ረዣዥም ጣቷን እያወናጨፈች ኮስተር ብላ ስሜቱ ይገባኛል፣ የግድ ሆኜ መገኘት የለብኝም አይመስልህም? አንተስ አግብተህ ነበር ወይስ ባለትዳር ነህ? ካልሆነ አገላለጼን እንዴት ተመቸ? አንገቴን ወደ ግራ ዘንበል አድርጌ ለጥቂት ሰኮንዶች ደረቷ ላይ አይኖቼን ሰክቼ ቆየሁና አዎ አግብቼ ነበር አልኳት። አይኖቼን ደረቷ ላይ ከሚንከባለሉት ዱባዎቿ ላይ ሳልነቀል አስተያየቴ ስላላማራት ደረቷ ላይ ተከፍቶ አጋልጧት የነበረውን ጋዋን ወደ ላይ ሰብስባ ገጥማ አይኖቼን አስራበቻቸው። የሆነ ነገር ልትለኝ ፈልጋ የነበረ ቢሆንም ስልኳ ስለጠራ አንስታ እያወራች ወደ ቤት ውስጥ ተመልሳ ስትገባ ጡቶቿ ቀድመው እርሷ ተከትላ መቀመጫው አርፍዶ ነበር ከአይን የተሰወሩት። ከሳምንት በፊት እዚሁ የጸደይ ፀሐይ ልንሞቅ ወጥተን እንዳጫወተችኝ ከሌላ ስቴትና ከተማ በአንድ ዩኒቨርሲቲ ውስጥ ስልጠና ለመስጠት መጥታ
በወረርሽኙ ምክንያት ስልጣናው በመሰረዙ አርፋበት የነበረው ሆቴልን በመዘጋቱ እዚህ አሁን ከኔ ጎረቤት ያለች ሃይ ስኩል ባልንጀሯ ጋር ስትደውል ባልንጀሯ ደግሞ እጮኛዋ ታሞ ወደ ሌላ ስፍራ መሄዷን ነግራት ሆኖም ከሁለት ቀን በኋላ ባለው በረራ ወደ አገሯ እስክትመለስ በአፓርትመንቷ እንድትቀመጥ የበር መክፈቻውን የሚስጥር ቁልፍ ነግራት እዚህ መጣ እንዳረፈች ከሁለት ቀናት በኋላ የነበረው በረራዋም ስለተሰረዘ ሌላ በረራዎች ማግኘት ባለመቻሏ እዚህ ታግታ እንዳለች አጫወተችኝ። እንደርሷ አገላለጽ የቤት ውስጥ ስር ላይ ነች። ልክ ለማትወደው ባል እንደተዳረች አሳዘኝ ሴት አይነት ሆና ቦሪ ማከል እድሜዋን ስትነግረኝ በጣም ነበር የደነገጥኩት። በእኔ ግምት 30ዎቹ መጨረሻ ላይ ያለች አድርጌው ሰርኳት ቢሆንም 26 ጨርሳ አፕሪል አጋማሽ ላይ 27 እንደሚሆና ስታጫወተኝ አይኖቼን ጠበብ አድርጌ ባግራሙት ነበር የሰማሁት። በዩኒቨርሲቲ ውስጥ ስልጠና ለመስጠት የምትችል የተማረች ሴት መሆኗን ያወቅኩት ደግሞ የሁለተኛ ዲግሪ ባለቤት እንደሆነች ስታጫወተኝ ነበር። በስልክ ስታወራ የምትጠቀማቸው ስድ ቃላትና አገላለጽ ከእርሷ ምሁርነት ጋር አለጣጣም ብሎኝ ጥርጣሬ ቢያጭርብኝም በተለያዩ ርዕሰ ጉዳዮች ላይ ስንጨዋወት ግን ብስለቷንና የምልከታ ስፋቷን ታዝቤ ጥርጣሬን በቀይ ስክሪፕቶ በደማቁ ሰርዣለሁ። ይቺ ወጣት ከግዙፍ ቁመኗ ላይ ብዙ ስጋ ስትሸከም ከራስ ቅሏ ውስጥ ደግሞ ብዙ ቀለም አቆራለች። የውብ ቀለምም በሰፊው አፏ በኩል ወፋፍራም ከናፍሮቿን ጥሶ ሲፈሳ ይቻለው። እኔም ወደ ውስጥ ለመግባት ስሰናዳ በስተቀኝ ያሉት አዛውንት ደግሞ ብቅ ብለው ትንባቸውን ለኮሱም። ጭሱ በቀጭኑ ተስቦ መጥቶ በአፍንጫዬ ውስጥ ወደ ሰርኔ ሲዘልቅ በኃይል ሳስነጥስ በስተቀኝ ያለችው ሴት ሳታነሳው ቀርታ የነበረውን የቅባት ብልቃጥ እያነሳች ፈገግ ብላ ብለሲዩ ይማረ አለችኝ። ፈገግታዋ ግን ጥርጣሬ ያዘለ ነበር። ዞር ብያ ህይወት ወደ ሽማግሌው ሰውዬ ጠቁሚያት የትንባሆ ጭስ ነው ያስነጠሰኝ ሌላ ነገር አይደለም ለማለት በምልክት አሳየዋት። ሁኔታ የገብቷት ሰፊ አፏን ከፍታ በኃይል ሳቀችና መልካም ቀን ብላኝ በየተራ ወደ ቤቱ ውስጥ ተከተተች። እኔም አዛውንቱን ከነጭሳቸው እየከረረች ለመጣችው ፀሐይ ትቼ ወደ ውስጥ ገብቼ ከቲቪ መስኮት ላይ አይኖቼን ሰካው። ታሪም እንደ ሰሞኑ የሺዎች ሞትን ያወራል። የቲቪ የተሰራበትን ዓላማ ዘንግቶ ለአንድ ክፉ ወሬ ብቻ ቀልቡን ያስገዛ መርዶ ነጋሪ እየሆነ ስለመጣ ከጥቂት ደቂቃዎች በላይ አልመለከተውም። ከዚህ የቁም ቅዠት እንደምነቃ ይህ ሁሉ እንደሚያልፍ ግን ተስፋ አደርጋለሁ። ተስፋ አድርግ ተስፋ በሌለበትም ሰዓት ቢሆን እንኳ የሚል የት ነበር ያነበብኩት። ልክ ነው። ሌሊት ማህፀን ውስጥ ንጋት ተጸንሷል። ለማንኛውም መሳይ ለስራ የቀቀልኩትን ሩዝ ከማባያው ጋር አዋህጄ በሰፊ ነጭ ሳህን ላይ እንደቆለልኩ እግሮቼን ከፊት ለፊት ካለው ጠረጴዛ ላይ ዘርግቼ ሩዙን በማንኪያ ወደ አፌ ቀልቤን ደግሞ አቁሜ ወደ ነበረው ፊልም ላይ አጣበቅኩት። በቁም ስር ካለበት የመጀመሪያ ቀን አንስቶ ይቺ ምድርና እኔ ካለንበት የቁም ቅዠት ለማምለጥ አንዳንዴ በመጽሐፎች ገጽ ካሉ ምናብ ወለድ ፍጡራን ጋር ውላለሁ። የቀቀልኩት ሩዝ ከማባያው ጋር አዋህጄው በሰፊ ነጭ ሳህን ላይ እንደቆለልኩ እግሮቼን ከፊት ለፊት ካለው ጠረጴዛ ላይ ዘርግቼ ሩዙን በማንኪያ ወደ አፌ ቀልቤን ደግሞ አቁሜ ወደ ነበረው ፊልም ላይ አጣበቅኩት። በቁም ስር ካለውበት የመጀመሪያ ቀን አንስቶ ይቺ ምድርና እኔ ካለንበት የቁም ቅዠት ለማምለጥ አንዳንዴ በመጽሐፎች ገጽ ካሉ ምናብ ወለድ ፍጡራን ጋር ውላለሁ። አንዳንዴ ደግሞ እንዲሁ በቴሌቪዥን የመስኮት አማካኝነት ወደምመለከተው ተስፋ ሰጪ መንፈሳዊ ፊልሞች አማካኝነት ከዚች መከረኛ ምድር እሳቤ ተነጥቄ ከመንፈሱ ዓለም ቅዱሳን ጋር አብሬ ያመሻለሁ። የተሸከመችኝ ምድርም ተንጋላ ተንጋላ ዞራ ዞራ ለፀሐይቱ ጀርባዋን ስትሰጥ ጸጥታ የነገሰበት የመኪና ጥሩምባም ሆነ የፖሊስ መኪና ሳይረን የማይደመጥበት አስፈሪ ጸጥታ ያጠው ሌሊት ውስጥ አርቄ በጣም አርቄ በብራንድ የረሰረሰ ስጋዬን ቀብሬ ብርድ ልብስ አለብሰዋለሁ። የምነቃው ማለዳ ላይ የምትፈነጥቀው የጸደይ ጀንበር ፈገግ ብላ መጋረጃውን በማልገልጠው በኋላ በኩል ባለው የመስታወት በር በኩል ወደ ቤቴ ስትገባ ነው። ከዚያም እንደ ልማዴ ቡናዬን ይዤ ፀሐይ ለመሞቆጥቼ የሱዛናን ግዙፍ ሰውነት በአይን እየገመትኩ በትኩስ ቡና ያወራረዳለሁ። ከእርሷ ጋር እሳሳቃለሁ። በስተቀኝ ባሉት አዛውንት ጎረቤት እድሜ ላይ እንዲያደርሰኝ እየተመኘው በልቤም ጸልያለሁ።
በመመለከተው ፊልም ተመስጬ ይችላልብዬ የነበረው ኑሩ ዘይ እንደጋግሜ በማንኪያው እየበላው አይኖቼን ከፊልሙ ላይ ሳልነቅል ወደ ፍሪጁ ተራምጄ ኮሮና ቢራ መዝጄ ያናቱን ክዳን በመንጋጋ የነድዬ በቁሜ ግማሽ ድረስ አንደቅድቄው ተመልሼ ከሶፋው ላይ ስረፈቅ ፍንቅልስክል ድረስ አገሳኝ የታዘበኝ ሰው ያለ ይመስል ይቀርታ ጠየቅኩ ለካስ ማንም የለም የማየው ፊልም ኖህ አርክ ወይም የኖህ መርከብ ይላል ራሱ አዛውንቱ ኖህና ቤተሰቡ ተጠናቀው ወደ መርከቡ ከገቡ በኋላ የመርከቡ በር ማንም ሳይነካው ቀስ ያለ ራሱን ሲዘጋና ወዲያው ዝናም ምዝነብ ሲጀምር ያሳያል እንዴት ነው በሩ ራሱን በራሱ ሊዘጋ የቻለው ስል እየጠየቅኩ ታቅፈ የቆየውን ሳህን ከደረቴ አርቄ ጠረጴዛው ላይ አስቀምጬ ጠርሙስ ውስጥ የቀረውን ቢራ ወደ ውስጥ አንደቀደኩት በዚህ ሁኔታ ቤት ውስጥ ተዘግቼ ጥቂት ሳምንታት ከተቀመጥኩ በስተግራ በኩል ያለችው ሱዛናን አስነቄ የግንብ ፍራሽ እንደምመስል እያሰብኩ በተሻለኝ መጠን አመጋገቤን መቆጣጠር እንዳለብኝ የጠገበ ሆዴን እያሸው ለራሴው ነገርኩት ስንጠግብ ዳግም ረሃብ ያለ ስለማይመስልን በሆድ ላይ ለመጨከን መቁረጥ ቀላል ነው በርግጥ ፊልሙ ቀጥሏል የኔም መመሰጥ እንዲሁ ውሃው መርከቢቷን እጅ ከፍ እስኪያደርጋት ድረስ ዝናቡ በመድር ላይ በረታ እንደገና ውሃው ያለ መጠን እያሸነፈ እስትንፋስ ያለውን ሁሉ እየደፈቀ ከኮረብቶች በላይ ከፍ ከፍ ሲል ያሳያል ፊልሙ በተለይ የሌሊቱን ትዕይንት ሲያሳይ ምድር ሁሉ ወደ ጥልቁ ውቅያኖስ ተቀይራ የኖህ መርከብ ብቻ በመብረቅ ብልጭታ ስትታይ መመልከት ልብ ያረዳል ፊልሙ አትኩሬቴን እንደወሰደው እንዳለ ሻይ ለመጣድ ፈልጌ አቁም የበላውበትን ሳህን ይዤ ተነስቼ ወደ ማብሰያው ክፍል ገባው በርግጥ በእጄ ሳህን ቢዝም በሐሳቤ ደግሞ ፊልሙ በፈጠረብኝ ተጽዕኖ የተነሳ በዚህ ወረርሽኝ ሳቢያ በቤት ውስጥ መቀመጥ ለዘመኑ ሰው ከጥፋት ራሱን መታደጊያ የሆነው ዘንድ ከፈጣሪ የተሰጠ የኖህ መርከብ አምሳያ ማምለጫ መንገድ እንደሆነ እያሰላሰልኩ ነበር ግን ለምንድነው የመርከቧን በር ኖህ ያልዘጋው እንዴት ራሱ ሊዘጋ ቻለ ሻይ ጠጄ ወደ ፊልሙ አልተመለስኩም በርግጥ ቢራ ጠጥቼ ለምን ሻይ እንዳሰኘኝ ሳስብ የገባኝ ነገር ቢኖር ጣፋጭ ነገር ክሬቭ ማድረጌን ነበር ፍሪጁን ከፍቼ በአይኔ ማተርኩ ጭማቂ ወተት እንቁላል የዳቦ አይነቶች የተለያዩ ቺዞች ቢራዎች የታሸጉ የአሳ ምግቦች ወዘተ ቢታጨቁበትም የጣፋጭ አምሮቴን ሊቆርጥልኝ የሚችል ምንም ነገር ስላጣው ሻዩ መፍላቱን የሚያፏጨው የሻይ ማፊያ ስለነገረኝ ፍሪጁን ገጥሜ ምድጃውን አጥፍቼ የፈላውን ውሃ ብርጭቆ ላይ ቀዳው ሻዩን ስኳር ጠቀም አድርጌ አዋሃጀው የጣፋጭ አምሮቴን እወጣለሁ ኩለቀን አልፎ ሶስተኛው የቀኑ ክፍል ላይ ጣዋት ታጓጓይ ነበረችው ፀሐይ ዳመና ጋርዷት ቀኑን ድብርት ጦታል በዚህ የጸደይ ወቅት ደመና ብዙ የተለመደ ነገር አይደለም በርግጥ የሳሎኑን መጋረጃ ዘግቼ ከሶፋው ላይ ተመልሼ በመቀመጥ ከሰፊ የቲቪ መስኮት ላይ አቁሜ የነበረውን ፊልም አስቀጠልኩት ከቲቪው መስኮት በሚወጣው ብርሃን ክፍሉ ወገግ እንደማለት ሲል ከፊልሙ ትዕይንት የኮረጀ ይመስል ፀሐይን የሸሸጋት ደመና ዝናብ አዝሎ ኖሮ ደጁ ላይ ማካፋት መጀመሩን በመጋረጃው መጋጠሚያ በኩል ወደ ውጭ አሻግሬ ተመልክቼ ነበር በነገሬ ላይ ደመናማ የሚሆን ዝናባማ የአየር ጠባይ አልወድም በዝናባማ ቀን ማለዳ ነበር የቀድሞ ባለቤቴ ጥላኝ ላትመለስ ሄደችው ከዚያን ጊዜ አንስቶ ታዲያ ሰማዩ ሲዳምን ውስጤ ይከብደኛል ነጎድጓድ ሲሰማ ይናጠብኛል መዝነብ ሲጀምር ልቤ ወደ ውስጥ እያነባ ይርሳል ተጋብተን አብረን መኖር ከጀመርን ሰባተኛ ወር ላይ ይመስለኛል ጥላኝ ሄደችው የቀድሞ ባለቤቴ ሰፋኒት የአእምሮ ህመም እንደነበረባት የተረዳሁት ከተጋባን በኋላ አብሮን መኖር በጀመርን ባሉት ጥቂት ሳምንታት ውስጥ ነበር ለሊት ተነስታ በእንቅልፍ ልቧ የመዞር አባዜ ነበረባት ተነስታ በእንቅልፍ ልቧ እንጀራ ጋግራ ተመልሳ የተኛችበት ጊዜ ሁሉ አስታውሳለሁ ከአንድም ሁለት ቀናት በውድቅት ለሊት በሩን ከፍታ ለመውጣት ስትታገል ነቅቼ አድኛታለሁ ችግሩ ደግሞ ጠዋት ስለምትረሳው ለማስረዳትና መፍትሄ ለመፈለግ አስቸጋሪ ነበር መሆኑ ነው ሰፋኒት በእድሜ እኩዮች ነበር እኔ ለርሶ የመጀመሪያ ፍቅረኛዋ ነበርኩ ሌላ አታውቅም ነበር ረጅም ቁመኗ ቀጭን ተክለ ሰውነቷ ትናንሽ ጡቶቿ መጠጥ ያለው ጉንጯ ብሩህ ትናንሽ አይኖቿ ከቅጥነቷ ጋር ከማይመጣጠነው ጠልጠል ካለ መቀመጫዋ ጋር ውስጤ እንደታተመቻለች ሰፋኒትን ዛሬም አፈቅራታለሁ በዝናባማ ወቅት ደግሞ ከትዝቷ ሽሽት ለመራቅ በማደርገው የውስጥ ሙግት እታመምባታለሁ ታዲያ አንድ ቀን ማለዳ ላይ ዶፍ ዝናብ በሚወርድበት ሰዓት ካልጋችን ውስጥ እያለን ብርድ ብርድ አለኝና ላቅፋት ክንዴን ብዘረገ ልጅም
ዳብስኩ የለችም። አይኖቼን ገልጬ ከጎኔ ዙሪያ ገባውን አልጋ ስሩሉ አየሁ የለችም። ሁሌ ከመተኛታችን በፊት በሩን ቆልፌ ቁልፉን ስለመደብቀው ቤትም ልትወጣ አትችልም ስላስቤ መታጠቢያ ቤትና ማብሰያ ክፍል አየኋት የለችም። ይልቅስ የማብሰያ ቤቱ መስኮት ተከፍቶ ውሽንፍር ያዘለ ንፋስ ወደ ውስጥ ይነፍሳል። ጠባቡ መስኮት ቀጭን ሰውነቷን ከማሾለ ካልከለከላት ኖሮ ወጥታ ይሄዳለች። ልብሴን ለመልበስ አንድ ደቂቃ ብቻ ነበር የፈጀብኝ። ወጥቼ ዶፍ ዝናብ እየወረደብኝ በመንደሩ በጎዳና ወዲያና ወዲህ ሮጥኩ። የለችም። ቤተሰቦቿ አሳሰሩኝ። ፖሊስ ጠረጠረኝ። ተንገላተው ሰፋኒትን ግን የበላ ጅብ አልጮኸለ። ሰፋኒት የውሃ ሽታ ሆና ቀረች። ከክፉት ዝታ እየሸሸው ፊልሙ ላይ ላተኩር ወደርኩ። ዝናቡ ቆሟል። መርከቢቱ ግን አሁንም በጥልቁ ባህር ላይ ትንገላታለች። ከባድ ነፋስ ያለ ይመስላል። ቆይቶም የመርከቢቱ መስኮት ተከፍቶ አንድ ክንድ ብቅ አለና ወደ ውጭ ተዘርግቶ አሞራ ሲለቅ ይታያል። አሞራውም ወጣ። ከፍ ከፍ እያለ ወደ ሰማይ መብረር ጀመረ። አልተመለሰም። ትንሽ ቆይቶ ደግሞ የመርከቧ መስኮት ተከፍቶ ያው የተዘረጋ ክንድ በመዳፉ ይዟት የነበረውን እርግብ ለቀቃት። ሄደች፣ በረረች፣ በረረች። ስትመለስም ለምለም የወራ ዛፍ ቀንበጥ በአፏ ይዛ ነበር። ወደ መርከቡ መስኮትም ተጠጋች። ያው ግዙፍ ክንድ ተዘርግቶ በመዳፉ ላይ ያሳረፈዋት ወደ ውስጥ ገባች። በአንድ ፀሐያማ ቀን ላይ ነበር የመርከቢቱ በር ድንገት ተከፍቶ ተከተው የቆዩት ነፍሳትና ፍጡራን ፈጽሞ ወደ ደረቀው መሬት ሲወጡ የሚታዩት። በርቀት ከነርሱ በስተቀር ምድሪቱ ባዶ ሆና ነበር። እንዲህ ህይወት በአዲስ ተስፋ ሲቀጥል ፊልም ያሳያል። ማጠናቀቂያው ላይ ከደቡብ ወደ ሰሜን ከአድማስ አድማስ የተዘረጋ ቀስተ ደመና በሚታይበት ሰማይ ምስልና ተስፋ በሚያጭር ለስላሳ ሙዚቃ ነበር። አዲስ ህይወት በአዲስ ተስፋ ሲቀጥል ፊልም ያሳያል። ማጠናቀቂያው ላይ ከደቡብ ወደ ሰሜን ከአድማስ አድማስ የተዘረጋ ቀስተ ደመና በሚታይበት ሰማይ ምስልና ተስፋ በሚያጭር ለስላሳ ሙዚቃ ነበር። ሪሞቱን በእጅ እንዲያስኩ ከመቀመጫ የተነስቼ በኃይል ተንጠራርቼ ሳበቃ ደረተ ሰፊውን ቲቪ ጸጥ አሰኘት። ትንፋሹን ውጦ በራሱ ጨለማ ውስጥ ሰረገ። የሚቀጥሉትን ጥቂት ሰዓታት በእንቅልፌ ውስጥ ልሸሸግ ፈልጌ ወደ መኝታ ቤቴ ሳመራ በፊት ለፊት በር በኩል ማርክ ማርክ አር ዩ ዴር የሚል ድምፅ ሰማውና ሄጄ የፊት ለፊቱን በር ከፈትኩት። በስተግራ ያለችው ግዙፏ ሱዛና ነበረች ስሜን የምትጣራው። አቤት አልኳት አንገቴን ብቅ አድርጌ። እርሷ በመስኮት ሆና ይቅርታ እባክህ ሻይ ቅጠል አለ? ሻይ ለጠጣ ፈልጌ ለካ ሻይ ቅጠል የለኝም አለችኝ። ምን አይነት ነው የምትፈልጊው ብዬ ያሉኝን አማራትኳት። ብላክ ስትል መለሰችልኝ። ችግር ጥሩ ነው አንዳንዴ፣ እንደ አበሻ ዱቄትም ባይሆን ሻይ ቅጠል እንዲያበዳደራል። በርከት አድርጌ በጥንቃቄ አውጥቼ በወረቀት ሳህን ላይ ከምሬ ይዤ ሄጄ በመስኮት በኩል አቀበልኳት። እጇ ላይ ጓንት አደረገች ተቀበለችኝ። እና በእናንተ ቋንቋ ቴንኪው እንዴት ነው የሚባለው አለችኝ። በአንድ እጇ መስኮቱን ለመዝጋት እየተዘጋጀች በሌላኛው እጇ የሰጧትን ተቀብላ ይዛ አመሰግናለሁ ነው የሚባለው አልኳት። ዋት አለችኝ ፊቷን ኮስተር አድርጋ። ደገምኩላት። No, I can't say this. Thank you anyways. ስትል ትንሽ ጊዜ ያተኩራ ተመልክታኝ መስኮቱን ገጠመችው። ዝናቡ ቢያቆምም ከቀዝቃዛው ነፋስ ሸሽቼ ወደ ውስጥ ተጣድፌ ገባው። ከአልጋ ላይ ጋደም ብዬ ከእርሷ የፈላ ውሃ ከእኔ የሚነከር ሻይ ቅጠል አዋትን ሻዩን አብረን ብንጠጣው ምን ነበረበት አሁን ስል ራሴን እየጠየቅኩ አይኖቼን ገጠምኩ። ባዶ ቤት ለብቻ ጣራ መጫወቻ፣ ባዶ ቤት ለብቻ ዝም ጭጭ ብቻ፣ ባዶ ቤት ለብቻ፣ ባዶ ቤት ለብቻ። ኖህ ከጥፋቷ ከዳነበት መርከብ ከወጣ በኋላ ገበሬ እንደሆነ መጽሐፍ ይነግረናል። ከሚስቱ ከልጆቹና ከልጆቹ ሚስቶች በስተቀር በምድር ላይ የቀረ የሰው ዘር አልነበረም። ኖህም ደበረው። ከወይኑ ፍሬም እየጨመቀ በወይን ጠጁ በድንኳኑ ውስጥ ይሰክር ያዘ። አንድ ቀን ግን ስካሩ ልካቶ እርቃኑን እስኪሆን ድረስ በወይን ጠጅ ጠነበዘ። የስካሩ ጦስ እርግማን ወልዶ ለትውልድ ተረፈም። አሁን ግን
የብቻ ዓለም የግልዮት በሚቀደስበት ግለኝነት በሚሰበክበት ምድር እብደት እንደ መብት ተቆጥሮ ህግ በሚሆንበት ዘመን ወረርሽኝ ተከስቶ ቀላቀለው አንዱ ለአንደኛው በረከተም ሌላኛውም ለዚህኛው የልፈት ሰበብ ሆነና አረፈው ሞት ከደጃፍ ላይ ከተመ እጅ ወደ ራስ ቃታ የሚስብ ነፍሰ ገዳይ ሆነም እኔነት አፈርደም ይበላ አንድነት በሸነፈር ሆነ ሆነ የኖር ግማል ለልጁ ልጁ ለልጁ ያም ልጁ እያለ እንደቀጠለ ሁሉ ጥቁሩ ለነጩ ነጩ ለጥቁሩ ደዊን አጋባ ሞትን አቀበለ ምን ያደርጋ የሰው ልጅ አቅም ውስንነት አይነተኛ ማሳየ ሆኖ ነው ያገኘሁት ለጊዜው ነገር ግን አትጠራጠር በስተመጨረሻ ድሉ የሰው ልጅ ነው የሰው ልጅ አያሌ ፈተናዎችን አልፏል ይህም ይታለፋል የጊዜ ጉዳይ ነው በነገራችን ላይ የሰጠኝን የሻይ ቅጠል አልወደድኩትም ኖርማል ብላክ ነበር ያልኩ አንተ ግን ብላክ ሚንት ነው የሰጠኝ አለችኝ በትልቅ ነጭ ብርጭቆ ያዘችውን የሚጠጣ ነገር በሁለት እጆቿ መዳፍ ውስጥ ጨብጣ ይዛ ከተቀመጠችበት ቦታ እያየችኝ ኦ ብላክ ያለኝ እርሱ ብቻ ነበር አዝናለሁ ቡና ከፈለግሽ ግን ልሰጥሽ እችላለሁ ሁለት አይነት አለኝ አልኳት በግራ ጫቱት ውስጥ ክምር ሰውነቷን ጨምራ ድንኳን አክላ ከተቀመጠችበት ስፍራ ሆና እያየኋት ቡና ብዙም ግድ የለኝም ካምፓስ እያለሁ እንቅልፍን ለማባረር ጠጣ ነበር ለረጅም ሰዓት አጠና ስለነበር ጠቅሞኛል በኋላ ግን ተውኩት ለማንኛውም አመሰግናለሁ ብላ ትላልቅ አይኖቿን ከበላይ አሻግራ ወርውራ እየተመለከተች ከብርጭቆ ፉት አለችለት አንገቴን ወደ ቀኛ ዙሬ አይኖቹ ያረፉበትን ስፍራ ማተሩ ድንገት አይኖቼ ድም ይጠገቡ አዛውንት ላይ ተወርውረው ወደቁ ዛሬ እርሳቸውም ወንበር ስበው ወጥተው ከበረንዳው ላይ ቁጭ ብለዋል ሎትሮ ብቅ ብለው የደንቡን ካደረሱ በኋላ ተመልሶ ይገቡ ነበር ጀርባቸውን ስለሰጡን እኛ እንጂ እርሳቸው አይሆንም ነበር የማለዳው ቀለል ያለው ነፋስም እኛ ከተቀመጥንበት በተቃራኒ አቅጣጫ ስለሚነፍስ የትንባሆ ጭሳቸው ወደ እኛ አልመጣም እኔም አላስነጠስኩም ያለፉት ሁለት ቀናት አከታትሎ ስለዘነበ ጠዋት ላይ ስንሞቃት ፀሐይ ተደብቃ ውድ ሆና ነበር ዛሬ በግላጭ ስትገኝ የምትጠገብም አትመስልም በእርግጥ ሰልችቶኝ ወደዚህ የኋላ በረንዳ ላይ ወጣ ባልኩ ጊዜ ሱዛናን በአጋጣሚ አግኝቻት ለጥቂት ደቂቃዎች አውርቻት ነበር ከትናንት ወዲያ ምሽት ላይ ለማንኛውም በማለት ስልክ የተቀያየር ነው በዛ ወቅት ነበር ከዛ በኋላ ያገኘኋት ይኸው ዛሬ ማለዳ ነው እና መች ልትሄጂ ያሰብሽ አልኳት ከትናንት በስቲያ ጫወተችኝ አንስቼ ባይበሉ በዋ ግራ አይኗን እያሻሸች የሆነ ነገር አለችኝ አልሰማኋትም ነበርና ምን አልሽ አልኳት ምናልባት ነገ ማታ ድምጿን ጮክ አርጋ ያለችውን ደገመችልኝ ቀጥላ መኪና የሚያመጣልኝ ሰው የምችለው ነገ ማምሻው ላይ ነው ብሎኛል ጠንከር ያለ መኪና ፈልጌ ነው መኪና ክሬዎች በሙሉ ዝግ ናቸው ይህም የተገኘው እናቴ በምታውቀው ሰው በኩል ነው እርሱም የራሱ መኪና ነው የሚሰጠኝ በእርግጥ ጠቀም ያለ ክፍያ ሰጠዋለሁ ይህ እገታ መቼ እንደሚያበቃም አይታወቅ የግድ ወደ ቤት መሄድ አለብኝ ውሾችም ናፍቀውኛል ባክ እናቴም እነሱን በመንከባከብ ደክማለች የግድ መሄድ አለብኝ አለችኝ ፀሐዩ ለጥቂት ደቂቃዎች በደመና ክርታ ስር ቆይታ ዳግም ብቅ አለች እንደ መደንዘዝ ያሉት ነገሮችን ለማፍታታት ተነስቼ ቆሜ የበረንዳውን የብረት ፍርግርግ አጥር ደገፍ ብዬ ፊት ለፊት አየኋት ማን ነበር ያልሽኝ የከተማዋን ስም ሌክ ሲቲ ከተማም አትባል የመኖሪያ መንደር ነች የሚያማምሩ ሀይቆች አሏት በርቀት በቅርብ ነው ቤት ገዝቼ የገባሁት ወደዛ አቅራቢያ ብቅ ካልክ ደውልልኝ ቡና እንጠጣለን መንደሬንም አስጎበኛለ አሳ ማጥመድ ከወደድክም ስራ ካልበዛብ ለወስድ ይችላለ ፈገግ ብላ ነበር ይሄ ሁሉ አይበዛብኝም ጠየቅኩ ሰፊ አፏን እስከ መጨረሻው ከፍታ ስቃ አይበዛብህም ሰው ወዳለሁ በብዙ ቤተሰብ ውስጥ በድህነት ግን በፍቅር ነው ያደግኩት እኔ ለእናቴ ሰባተኛ ለአባቴ ደግሞ 11ኛ ልጅ ነኝ በነገራችን ላይ መጨረሻ ልጅ ነኝ እኔ ደግሞ የመጀመሪያ ብያት ሌላ ጥያቄ አስከተልኩ ሩቅ መንገድ ነው የምትነጂው ምን ያህል ጊዜ ይወስድብሻል እጆቿን ሁለት የቱታ ኪሶች ውስጥ ከታ ጉልበቷን በየተራጠፍ ዘርጋ እያደረገች ወዲያና ወዲህ እያለች ነበር የምታወራኝ ደረቷ ላይ ያሉት ትላልቅ ዱባዎች ነቅነቅ ባለች ቁጥር ወደ ታች የሚወርቁ ሳይሆን የሚደረመሱ እየመሰሉኝ ሳሳላቸዋለሁ ደረቷ ላይ ያለው ክብደት ወደፊት ጎተትና ጎንበስ ቢያደርጋትም በኋላዋ በኩል በተጫናቸው መቀመጫው አማካኝነት
ወደፊት ከመከምበል ያድናት ተፈጥሮ ይዘየደላት ነው የሚመስለው። ሳላቋርጥ ከተጎስኩ 28 ሰዓት ይፈጅብኛል። ይስለማይቻል ግን ያረፍ 2 ወይም 3 ቀን ወስዶብኝ ይገባለሁ። ላካሂድሽ ወይስ ለመቀለድ ፈልጌ ያፊ ላይ አድርሽው ተውኩትና ሷለምት ጓዘው እኔ አስቤው ደክሞኝ ባግራሞ ታፋጭቺ በራሲው ቋንቋ ጽናቱን እስጥሽ ሲል ራሲው አክተመተንኩ። ብዙ ተጫውተን ወደ የታዛችን ልንከተስንል አሁን ድንኳን ከመያክሉ ይቱታ ሹራቦ ውስጥ እጆቿን እንደከተተች ቆማ ባፎ ወደ ሽማግሌው ተቆመችኝ። የረባቸውን ሰጥተውን ከተቀመጡበት ወንበር ላይ ሆነው ረጅም ሰዓት ስለሆናቸው ጠርጥራ እንደሆነ ገብቶኝ ለማረጋጋት ሽማግሌውን ተመልክቻቸው ወደ ታዛችን ልንከተስንል አሁንም ድንኳን ከመያክሉ ይቱታ ሹራቦ ውስጥ እጆቿን እንደከተተች ቆማ ባፎ ወደ ሽማግሌው ተቆመችኝ። ጀርባቸውን ሰጥተው ከተቀመጡበት ወንበር ላይ ሆነው ረጅም ሰዓት ስለሆናቸው ጠርጥራ እንደሆነ ገብቶኝ ለማረጋጋት ሽማግሌውን ተመልክቻቸው አይንቀሳቀሱም እንዴ አልኳት። ከናፍሯና ሙጥሙጣ ባሉታ ራሷን ነቅነቃ እዝም በየሳቸው ነበር አልተንቀሳቀሱም አለች። እኔም እርሷም አይኖቻችንን እርሳቸው ላይ ጥለን እየተመለከትናቸው ይያለ ድንገት ከክፉ ቀጀት እንደባነነ ሰው ካቀረከሩበት ቀና ብለው ጥልቅ ሳል ደጋግሞ አሳሉና ሲጋራ ለቆሱ። እኔና እርሷ ተያይተን ፈገግታ ተለዋውጠን ሁሉም ሰላም እንደሆነ ስናውቅ ተሰነባብተን ወደ ጎጆአችን እኔ ገባው እርሷ ግን ገባችበት እንዳታፈርሰው ብቻ። ከሱዛና ተለይቼ እንደገባው ከሶፋው መቀመጫዎች መካከል ለንባብ ከመመች ስፍራ ካለው ካንዱ ላይ ተቀምጬ ግሮቼን ከጠረጴዛው ላይ ዘርግቼ የፓውላ ሃውኪንስን ጅግ ተወዳጅነት ያገኘውን The Girl on the Train የሚለው መጽሐፏን ካቆምኩበት ስፍራ ለማንበብ ገጾቹን አገላብጬ ወደ ታሪኩ ውስጥ ገባው አርቄ ወደ ውስጥ ገባው ቶሎ አልወጣም። ከባቡሩ ላይ ወረድኩት ረሃብ ሲሞረሞረኝ ነበር። ቀድም ከሱዛና ጋር ሳወራ ብልጭ ያለብኝ ሐሳብ እየተመላለሰ ሲመጣብኝ ቆይቶ አሁን ግን ቆሞ የሚራመድ ሰው እስኪመስል ድረስ ከጎን ሆኖ ያወራኝ ጀመር። እንዴ ያለ ለምን ራት ሰርታ ጋብዛትም ለሶስት ሳምንት ጎረቤት ነበራችሁ በዚህ ጊዜ ውስጥ ተገላችሁ ጤነታችሁን አረጋግጣችኋል ቆንጆ ያበሻ ደረቅ ጥብስ ስራና ትንሽ ሰላጣ ጨምራ ራት ጋብዛት ፍቃደኛ ባትሆንስ ስል መልሼለት ወደ ፍሪጁ ሄጄ ለጥብስ የሚሆን ስጋ ካለ ተመለከቱ። በርግጥ ነበርኝ ለሰላጣ የሚሆኑ ግብአቶችን አየው በቂ ነበር። ውሳኔ ላይ እስክደርስ ለራሴ የሚቀመስ ነገር ፈልጌ ነበርና ሁለት የጥቁር ገብስ ዳቦ ቁራጮች ከማቀዝቀዣ ውስጥ አውጥቼ የዳቦ ማሞቂያ ቶስተር ውስጥ ሽጫቸው ስኪሞክ አይኖችን ሰክቼ ጠበቅኩ። ማሞቂያው ቀስ እያለ ግሎ ግራና ቀኝ አጣብቆ ያዛቸውን የዳቦ ቁራጮች አጋም በመሰለ ኤሌክትሪክ ፍም ይጠብሳቸው ገባ። የሚሞቀው ዳቦ ማዛ ፍንጭን አወደው። የሞቁት የዳቦ ቁራጮች ማከል የተርኪ ደረት ስጋ ሰንጌ በብርጭቆ ውስጥ እንደጨበጥኩ ወደ አፍንጫ የተመለሼ ራቤን ለማስታገስ የሰራውትን የዳቦ ስንገምጥኩ ይሄ ገብስ ዳቦ ጥቁረት ዋይን ባይሰበም ጣዕሙ ግን ልዩ ነበር። ደስ ይያለኝ በላሁት። ወደ መሰጠኝ ታሪክ ተመለሼ ዳገም ከውስጡ ትንሽ ቋኝ በኋላ አይኖችን አሻግሬ ማቀዝቀዣው ላይ ያለውን የሰዓት መቁጠሪያ ተመለከቱ። ከቀኑ 7 ሰዓት አልፏል። መጋወሮጆቹ መጋጠሚያ ማከል ወደ ውጭ ተመለከቱ። ሲያስጠላ ዳምኗል። ከጀርባዬ እየበረደኝ ስለመጣ ሳልገጥም የተውኩትን የኋላ በኩል በር ለመዝጋት ተነስቼ ስሄድ ከውጭ በኩል ረዥሙን የሱዛናን ሳቅ ስሰማ አንገቴን አስግጌ ወደ ውጭ አየው። ከበረንዳው ላይ ቆማ ስልክ ታወራለች። አለባበሷ እንዳለ ቢሆንም ጸጉሯን በሆነ ዥንጉርጉር ጨርቅ ነገር ጠቅልለዋለች። ስታይኝ እጇን አወናጭፋ ቆየኛ ትግባ በሚል አኳን ምልክት ስትሰጠኝ እየበረደኝም ቢሆን ታግሼ ቆየው። ካለማጋነን ሩብ ሰዓት ያህል ጠብቂያታለሁ። ስልኳን አውርታ ስትጨርስ በጣም ይቅርታ አስጠበቅኩ እባክህ ልብሶችን ላውንደሪ ማድረግ ፈልጌ ነበር ምን ልትረዳኝ ትችላለህ? ልብሶቼ ሁሉ ቆሽሸዋል። የጓደኛዬን አንሶላና ፎጣዎች ሁሉ አቆሽሻለሁ። በዚህ ሁኔታ ቤቷን ጥዬ መሄድ አልፈልግም። ደሞ ስልክህን ለምን አታነሳም? መልእክት ልኬልህ አልመልስ ስትል ሁለት ጊዜ ደወልኩልህ እኮ አለች። ኦ መኝታ ቤት ትቼው ነበር አላየሁትም። ከስልኬ ጋር ብዙም ወዳጅነት የለንም። ብዙዎቹ በዚያ መልኩ ይገረማሉ። ላውንደሪ ነው ያልሽ? አዎ ላውንደሪ ልክ ነህ። ስልክ እጅ ላይ ይዘ ብዙ አላየሁም። እኔ ግን ስልኬ ባትሪ ሊያልቀው ሲል እንኳን ቻርጅ ማድረግ የማልችልበት ሁኔታ ከተፈጠረ ነርቨስ ነው መሆኑ። በላ ላውንደሪ የት ነው መጠቀም ይችላል እስኪ ያሳይ።
አጆች ላይ ጓንታ አጥልቄ አፌ ላይ ስካርፍ ጠምጥሜ ያካፋ ባሉ ሰማይ ስር የአፓርትመንቱን ሰፊ ግቢ አቋርጬ ከልጆች መጫወቻ ስፍራ አካባቢ ያለውን የጋራ ልብስ ማጠቢያ ቤት ክፍት እንደሆነ ለማየት ሄድኩ። በርግጥ ክፍት ነበር። እየሰራ ካለ አንድ ሁለት ማሽን በስተቀር ሌሎቹ ማጠቢያ ማሽኖች ነፃ ነበሩ። ወረሽኙን አስመልክቶ ለኗሪዎች ወጥቶ አዲስ ያጠቃቀመ መመሪያ ገረፍ ገረፍ አድርጌ አንብቤ እንዳመጣጤ ለመመለስ ከክፍሉ ሶጣ ካፊያው ወደ ሙሉ ዝናብነት ተቀይሮ ነበር። በዝናብ ይረጠበ ልብሴን ቀይሬ ሱዛና ጋር ደወልኩ። ስለ ልብስ አጠባ ሐሳቧ የምስራች ያክል የተቀበለችውን ወሬን ነግሬያት ትንሽ ተሳሰቀን። ከመሰነባበታችን በፊት የኢትዮጵያ የባህል ምግብ ቀምሰሽ ታውቂያለሽ? ኖፕ ኔቨር። የመሸኛ ላዘጋጅልሽ አስቤ ነበር፣ ምን ይመስልሻል? ጥሩ ሐሳብ ነው። ስንሳል ላይ ታመጣልኛለህ? ራት አልስራ? አትስሪ አልኳት። በወስድላትም መታበዝ በላም የሚሆን ይሁን በማለት ስጋ ከበረዶ ቤት አውጥቼ ከውጭ ማስቀመጥ እንዳለብኝ ትዝ ብሎኝ ወደ ማቀዝቀዣው ሄድኩ። ጠረጴዛው ላይ ትላልቅ ነጭ ሸክላ ሳህኖችን፣ ናፕኪኖችን፣ የፈረንጅ ምግብ ቅመማ ቅመሞችን እንዲሁም ሁለት ብርጭቆዎችን አስተካክዬ አስቀመጥኩ። ምግቡን አብስዬ ስለጨረስኩ ሱዛና ስትመጣ አሙቆ ማቅረብ ብቻ ነበር የቀረኝ። አይኖቼን ወደ ማቀዝቀዣው አቅንቼ ሰዓት አየሁ። ከምሽቱ 11 ሰዓት ሊሆን ትንሽ ይቀረዋል። ሽሮና ምስር ወጥ ስሰራ ስጋ ስጠብስ ስለነበር ልብሴ ሁሉ ወጥ ውስጥ የተነከርኩ ይመስል ሽታው የታወቀኝ ለብሼ የነበረውም አንገተ ተካፋች ባለ ኮሌታ የቆየ ሸሚዝ መሳይ ልብስ አውልቄ ወደ አፍንጫ ሳስጠጋው ነበር። ፎጣን ጠልጥዬ መታጠቢያ ቤት ገባሁ። ሙቁ ውሃ ከላይ ሲወርድብኝ አይኖቼን ጨፍኜ ወደ ላይ አንጋጥጬ አፌን ከፍቼ ተቀበልኩት። በአፌ ሞላውን ሙቅ ውሃ ወደ ውጭ እየገፋው ለጥቂት ደቂቃዎች የሙቅ ውሃውን ዝናብ ተጠመቅኩበት። ውሃ ደስ ይላል። ከወር በፊት ይሰፋኝ የነበረውን አሁን ከወር በኋላ ደግሞ ጠበብ እያለኝ የመጣውን ጥቁር ሰማያዊ የስፖርት ቱታም ከስር ከላይ ደግሞ አንገተ ክብ ከጥጥ የተሰራ ለስላሳ ቀላል ሹራብ ነገር ለብሼ ወደ ሱዛና ለመደወል ስልኬን መፈለግ ጀመርኩ። አጣሁት። ብዙ ፈለግኩት ግን አልተሳካልኝም። የፊት ለፊቱን በር ከፍቼ በአካል እጅ ራት መድረሱን ለሱዛና ልነግራት አንድ ግሬ እንደወጣ ከተደበቀበት ቦታ ሆኖ ስልኬ ሲንቀጠቀጥ ሲነዝረው ድር የሚል ድምፅ ሲያወጣ ጆሮዎችን አቅንቼ አቅጣጫውን ለማወቅ አደመጥኩት። ትንሽ ቆይቶ ጸጥ አለ። ድምፁን ወደ ሰማሁበት ስፍራ ሄጄ ስፈልገው አገኘሁት። ፊት ለፊት ግን አሳቻ ቦታ ላይ ሆኖ ሳላየው እንደቀረው ገርሞኝ በሁለት የሶፋ ወንበሮች ምቹ መደገፊያዎች መካከል ኖሮ ፈልቅቄ ያወጣሁት እጄ ላይ እንዳለ ፊቱን በብርሃን ጸዳል አስውቦ መንቀጥቀጡን ተያያዘው። አክስቴ ነበረች ከሌላ ከተማ ሆነ የደወለችው። በድምፅ ማጉያው እርሷን እያወራው ከተላከ አንድ ሰዓት ግድም የሆነውን የሱዛንን የጽሑፍ መልእክት አንብቤ መልስ ጻፍኩ። ኢዝ ዘ ኢንቪቴሽን ስቲል ኦፕን ነበር መልእክቷ። ያው ግብዣው እንደተጠበቀ ነው ወይ ማለቷ ነው። ኦፍ ኮርስ ዌቲንግ ፎር ዩ የሚለው መልሴ ሲሆን አስከትዬም ሳልመልስ በመዘግየቴ ይቅርታ የሚጠይቅ ሌላ መልእክት አስከተልኩ። 10 ደቂቃ ያህል አክስቴን ሳወራ ቆይቼ ስልኩን ወደ ቱታ ኪስ ስጨምር ዳግም መላ ሰውነቱን ለአፍታ ነዘረው። አውጥቼ አየሁት። የሱዛና መልእክት ነበር። ኖ ወሪስ ብሮ፣ ኖ ኒድ ቱ አፖሎጃይዝ፣ ዊ አር ኖት ኢን ራሽ፣ አይ ዊል ቢ ዴር ኢን ሚኒት የሚል መልእክት ነበር። ለዚህ ምንም አልመለስኩም። በእርግጥ ይልቅስ የሰራሁትን ምግብ ማሞቅ ጀመርኩ። በዚህ ተራዘመ የእገታ ሳምንት ውስጥ ከፊልም መመልከት፣ ከመጽሐፍ ማንበብና ፀሐይ ከመሞቅ ባሻገር ሳልፈልግ ማከናውናቸው ሌላ ተጨማሪ ስራዎች ነበሩኝ። ውጊያ ከክፉ ትውስታ፣ ሙግት ከመልስ አልባ ህይወት ጥያቄዎች ጋር፣ ፍጭት ከነገ ስጋት ጋር፣ ጥያቄ። ለካስ ስራ የሚባል ነገር ጥሩ ከራስ ሀሳብ መሸሸጊያ ዋሻ፣ ከትናንት ትውስታ መደበቂያ ጉድጓድ፣ ከነገ ስጋት መከለያ ግድግዳ ጭምርም ነበር። በራሴ ሀሳብ እየዛበርኩ አይኖቼን ተክዬበት ቀልቤን ግን ወደ ነፈኩት ቲቪ ላይ አፍጥጬ እያለው መዝጊያዬ ሲቆረቆር ባነንኩና ይግቡ አልኩ። በሩን ከፍታ ይዛው ለጥቂት ሰኮንዶች ካለችበት ሆና ሞላ ያሉት ከናፍሮቿን ስታሸሻቸው ነጭና ውብ ጥርሶቿ ሲያበሩ እያምራሉ
ከጀርባዋ ካለው የደጁ ጨለማ ጋር ከውስጥኛ የሳያቸው ደግሞ ተላልቅ ንጹሃኖቿ ከሰፊው ሰማይ ላይ ሆነው ቁልቁል የሚጣቀሱ ከዋክብትን ነበር የሚመስሉት። ከዚህ በፊት ለብሳው አይቸው ማላቀውን ረጅም ሰፊ ጥቁር ቀሚስ ለብሳ ከላይ ደግሞ ጥቁር ሰማይ ባለ ኮፍያ የቱታ ጃኬት ተደረባለች። እግሮቿ በነጠላ ጫማ ውስጥ ነበሩ። ረጃጅም የእግር ጥፍሮቿ ደግሞ አይነቱን ለጊዜው ባላየሁት የጥፍር ቀለም በደማቁ ተውበዋል። ካለማጋነን ቁመኗ ሙሉ በሙሉ በሩ ሞልቶት ነበር። ቆዩ እንዴ? አለችኝ ወደ ውስጥ እየተራመደች። ኖራ ይሻላልሽኝም እንዴ? ስል መለስኩላት እጄን ለሰላምታ እየዘረጋው ፈገግ ብዬ። ከሶስት ሳምንታት በላይ በጉርብትና ብንቆይም አካላዊ ንክኪ ስላልነበረን በሰፊ መዳፎ ውስጥ ትንሽዬ መዳፌ ገብቶ ሲጠፋ አካላዊ መቀራረብ ያለው ትልቅ ኃይል ልብ እያልኩት ነበር። እጇ የግራ ያህል ቢከብድም ለስላሴና ሙቀቱ ግን ደስ ይላል። ግራ እጇን የጃኬት ኪሷ ውስጥ እንደከተተች ቀጭን ግን ጠንካራና ረጅም መዳፌን ከግዙፍ መዳፎ ውስጥ እንደዋጠች አይኖቼን ትኩር ብላ እያየች ስለጋብስከኝ አመሰግናለሁ ብላኝ ወደ ሳብኩላት ወንበር ሄዳ ተከመረች። ምግቡን ቀምሰሽ ከጣፈጠሽ በኋላ አይሻልም ስጋ ነው? እየሳኩ ነበር የጠየኳት። አይኖቿን ጨፍና በአፍንጫዋ ወደ ውስጥ አየር ስባ ማዘዩ ነገራል እኮ ምን የሚባለው ምግብ ነው እንዲህ ቤቱን ያወደው? አለችኝ የጃኬት ኮፍያውን ካናቷ ላይ እያወረደች ፈገግ ብላ። እኔ እንጃ የትኛው እንደሸተተሽ ስትቀምሹ ታውቂዋለሽ ስል እየተናገርኩ ምግቡን ጠረጴዛው ላይ መደርደር ጀምሩ። እርዳታ ትፈልጋለህ? ስትል ከተከመረችበት የእንጨት ወንበር ላይ ተነስታ ወደ ማብሰያው ክፍል ተከተለችኝና ወጥ የያዘውን ጎድጓዳ ሳህን ተቀብላኝ ከጠረጴዛው ላይ እያኖረች ምንነቱን ጠየቀችኝ። ሽሮ ወጥ አልኳት የተቆራረጠ እንጀራ አምጥቼ እያስቀመጥኩ። ይሄስ? በረዥም መልካም አመላካሽ ጣቷ ምስር ወጡን እየጠቆመች አሰራሩንም ጠየቀችኝ። በሚገባት መልኩ አስረዷት። ምስር ወጡን በሾርባ ማንኪያ ዝቃ በትንፋሹ አብረዳ እንደ ሾርባ ጠጥታው እያጣጣመች አይኖቿን ጨፈነች። አቃጠለሽ አልኳት። ኖ ኢትስ ያሚ ብላኝ ከሽሮ በማንኪያው ጨልፋ ደገመችው። አሁንም አይኖቿን ጨፍና እግር የሚያክል የእጇን መዳፍ የደረቷ ክምሮች ላይ እንዳደረገች ባርናቆት በማጣጣም መልኩ ከንፈሯን እየላሰች የቀመሰችውን አደነቀችው። እንጀራውን ብዙም አልወደደችውም ነበርና ወጡን ትበላ የነበረው በዳቦ ነበር። ይበቃል ብዬ አሙቅ የነበረውን ጥቁር የገብስ ዳቦ ከገበታው ላይ ስላለቀ ተጨማሪ ለማሙቅ ስነሳ እንድቀምጥ ነግራኝ ራሷን ለማስተናገድ ተነስተው ዳማብሲያ ክፍል ስትራመድ ከማቀዝቀዣ ውስጥ መጠጥ ማምጣት ስለነበረብኝ ተከትያት ሄድኩ። እርሷ እንደ ቤተኛ ከፊት እኔ እንደ እንግዳ ከኋላ ተከታትለን ገብተን ሳለን መኪናዬ እንደመጣብኝ አወቅ አለችኝ። ሁለት ቁራጭ ዳቦ አንስታ በማሞቂያ ብረቶች መካከል እየሻጠች ኦ አመጣልሽ እንዴ? ምን ጊዜ አልኳት የከፈትኩትን መጠጥ እየተጎነጨው። በጋሉ ጥንድ ብረቶች መካከል የተጠበሰውን ዳቦ መሞቁን ማዘው ሲናገር ጊዜውን ጠብቃ ረዣዥሙ ፋፍራም ጣቶቿ ልካ ከማሞቂያው ላይ ዳቦውን ልታነሳ እያለች ቀልቧ የመኪና ወሬ ላይ ነበርና የጋሎ ብረት ጣቷን ቢያቃጥላት ምንጭቅ አርጋ ብረቱ የፈጀውን መሃል ጣቷን በህመም ስሜት አራክፋ ሰፊ አፏ ውስጥ ሞጀረችው። ሶሪ ጎዳሽ አልኳት። ኖ አም ግድ ቅድም ላይ ነው የመጣልኝ ስትል እያወራችኝ እኔ ቀድሚያት እርሷ ተከትላ ወደ ምግብ ጠረጴዛው ላይ ተመልሰን ቁጭ ያለን። በቁርጥራጭ ዳቦ መካከል ወጡን እየቀባች የወጥ ሳንዱች ሰርታ በፍቅር ትገምጠው ጀመር። የሚጠጣ ሳማርጣት ውሃም ቢራም አልወድም ወይን የለሁም አለችኝ። አዝናለሁ ወይን የለኝም ብራንዲ? ምን አይነት በሾርባ ማንኪያ የጨለፈችው ምስር ወጥ ከአፏ ከናፍር መካከል መዛ እያወጣች ጠየቀች። ሮያል መናኛ ነው እኔ ግን ይመቸኛል አልኳት። እንሞክረዋ ለማወራረጃ ግን ሶዳ ካለ ብትሰጠኝ። ራቱን ተመግበን ከጨረስን የቆየም ቢሆንም የበላንባቸው እቃዎች ሳይነሱ እንዳሉ የብራንዲውን ጠርሙስ ግርማሽ አርገነው ነበር። ምግብ ላይ እጅግም ሆና ያገኘኋት ሱዛና መጠጡ ላይ ግን አትታማም ነበር። ምግብ ሳይሆን አልኮል ያገዘፋት ይመስለኝ ሁሉ ጀምሯል። መጸዳጃ ቤት ደርሳ ስትመለስ ከቲቪው አቅራቢያ ካለች ድንክ ጠረጴዛ ላይ ለረዥም ጊዜ ሳልጠቀምበት ቆይቼ የነበረውን የግንድ ቁራጭ የሚያክል ትልቅ የሻማ ተመልከታ ውይ ይህን ሻማ ማዕዘውን ስወደው ለምን አንለኩሰው
ስትሊዛ ወደ ጠረጴዛችን ስትመጣ ይቻላል ብያት የበላንበትን ማነሳሳት ጀመረ። ከማፕሲያ ቤት ስመለስ በመጠኑ ርሷን የሚያክለው ሻማ ከጠረጴዛችን ማከለ የተጎሉት ወሳት ይጠብቅ ነበር። ተመልሼ የጋዝ ምድጃ መልኮሻውን ይዤ ወጥቼ መጥቼ ጫርኩት። በርግጥ ማዛው ቤቱን ሲሞላው ጥቂት ደቂቃዎች ብቻ ነበር ያስፈልጉት። ብርሃኑ ግን ባልጠፋው የሳሎን መብራት ተውጦ ነበር። ሶፊያ ፎን እየከፈተች ከጣራ በላይ ስትስቅ ስታወራ ስትስቅ ስንስቅ ስንጠጣ ስናወራ ደሞ ስትስቅ ለተመለከተን እገታ ላይ ያለን ሳይሆን ከቆንጆ ሆቴል ምግብ ቤት ውስጥ አለማችንን መንቀጭ ጥንዶችን መስል ነበር። አይኖችን አሻግሬ ወደ ቲቪ ተመለከትኩ። ድምጹን ሁጦ ምስሉን ብቻ የሚተፋው ቲቪ ሊጀምሩ ያቆበቀቦን ፊልም ርዕስ ያስተዋውቃል። ርዕሱ ጋድ ኢዝ ኖት ዴድ ይላል። የብራንዲው ሞቀታ ውስጥ የሚያኘውን ትውስታዬን አጥምጄ ርዕሱ ትዝ ሲለኝ ፊልሙን ከዚህ በፊት እንዳየው ተረዳው። እውነት ለመናገር እኔ እየሰከርኩ ነበር። ሱዛና ግን ታወራለች፣ ትስቃለች፣ እንደገና ታወራለች። ደግማ ሶፊያ ፎን ከፍታ እስከ ጣራ ትስቃለች። ከላይ ደረቧ የነበረውን ባለቆብ ጃኬት ታውልቃው ጭን የሚያካክሉት ክንዶቿ በጀጉርድ ቀሚስ ተጋልጠው ዘና ብላ እየሳቀች ታወራለች። በመካከሉ ኮስተር እንደማለት ብላ ፍዝዝ ብላ እያየችኝ የሚጠፍ ጥራት ነበር የገበስከኝ። በርግጥ አንድ ቀን እንገናኝ ይሆናል። ለማንኛውም ጠዋት አይሃለው፣ አሁን ሰክር ያለውና ገብቼ ልተኛ ብላኝ ከመቀመጫዋ ስትነሳ በብርጭቆ የነበረውን ውሃ ድንገት ነክታው ከጠረጴዛው ላይ ክምብል ብሎ ፈሰሰ። ከመቀመጫ የተነስቼ ጠረጴዛውን በወረቀት ማረብ ልታጸዳ እየሞከረች እያለች ወፍራም ክንዷን ጨብጬ ይዤ አትጨነቂ፣ ነገ አጸደዋለሁ፣ ይልቅ አንድ ነገር ልንገርሽ፣ ቆንጆ ነሽ አልኳት። ፈገግ ብላ አመሰግናለሁ፣ አንተም ጥሩ ሰው ነህ አለችኝና ጃኬቷን አንስታ ለመውጣት ስትራመድ ከፊት ለፊቴ ሆኜ የሚዛኔን እየጠበቅኩ በሩን በጀርባዬ ከልዬ እንደ ተራራ ከፊት ለፊቴ እንደተገተረች አቅሜን ሰብስቤ እየተኮላተፍኩ እባክሽ ትንሽ ቆይ ስል ተማጸንኳት። አፏን በሰፊ ከፍታ ከት ብላ እየሳቀች What do you want from me? አለችኝ አተኩራ እያየችኝ። በቁመታችን ሁለታችን መረጃጅም ስለነበርን በጣም ተጠጋግተን ስለነበር የቆምነው ከአፏ የሚወጣው የብራንድ ሽታ እየገረፈኝ እንዲህ ስል መለስኩላት The same thing you want. ከት ብላ ስቃ እሺ እንዳትወድቅ ስትል ደግፋኝ ከሶፋው ላይ አብረን ቁጭ አለን። ትንሽ ዘግይታ ተነስታ ግማሽ ብርጭቆ የሚሆን ብራንዲ ለራሷ ቀርታ ደረቁን እየተጎነጨች መታ ከጎን የተቀመጠች ነገ ልደት ቀኒ እንደሆነ ታውቃለህ? ባለፈው ነግሬ ነበር በዚህ ወር አጋማሽ ላይ እንደሆነ ልደት ቀኒ። ራት ልጋብዝ ስትለኝ እርሱን አስታከ መስሎኝ ገርሞኝ ነበር አለችኝ። በእርግጥ አስቤ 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 ትዝ አለኝና አዎ አዎ ልክ ነሽ ረስቼዋለሁ፣ መልካም ልደት። ዝም ብላ ስታይን ቆይታ ከብርጭቆ ላይ በደንብ ተጎንጭታለት ፊቷን ከስከሳ ደረቁን አልኩሉጣ በግራ እጇ ብርጭቆን እንደያዘች ከተቀመጠችበት እንዳለች በቀኝ እጇ አንገቴን ብብቷ ውስጥ አክፋ ቁልቁል እያየችኝ በሰፊ አፏ ውስጥ ጎረሰችኝ። ማርክ ተጣራች። ከቀፋ ውስጥ ተፈልቅቄ ወጥቼ ትንፋሽ ወስጄ ለጥሪያ የስ ስል መለስኩላት። እንደ ህፃን ልጅ ጸጉሬን እያሻሸች ወደ ጆሮ የተጠግታ በለወሳስ እንዲህ ስትል እንደ ህልም ሰማዋት። ኢፍ ኢት ኢዝ ኤ ማስት ሜክ ኢት ዶርቲ። እየቀረበ የሚመጣ የአምቡላንስ ጩኸት ይሰማኛል። ብራንዲ ይሸተኛል። የሱዛና ከንፈር ይፈጀኛል። እንደገና ደግሞ ሱዛና ዳቦ ለማሞቅ ስትሞክር የብረቱ ግለት ሲያቃጥላት የተቃጠለ ጣቷን አፏ ውስጥ ስትከት ይታየኛል። ትንሽ ቆይቶ ደግሞ ኖ የወይን ጠጅ ጠጥቶ ሰክሮ ርቃኑን ሆኖ ከድንኳን ውስጥ ይታየኛል። ትንሽ ቆይቶ ደግሞ ሱዛና ከምግብ ጠረጴዛው ላይ በሾርባ ማንኪያ ምስር ወጥ እየዛቀች ስትልስ ይታየኛል። ተመልሶ ደግሞ ዜናማ ይመስለኛል። የጅምላ መቃብር ይታየኛል። አፋቸውን በጭንብል የሸፈኑ የህክምና ባለሙያዎች ይታዩኛል። ስልኬ ሲንቀጠቀጥ ሲርገፈገፍ ሲንቀጠቀጥ ይሰማኛል። በሁለት ምቹ የሶፋ መደገፊያዎች መካከል ተሸንቅሮ እንዳለም ሲርገፈገፍ ዝም ሲል ይታወቀኛል። ያን ጊዜ ነበር ድብን ያለ እንቅልፍ የወሰደኝ። ጠዋት ስነቃ ዶፍ ዝናብ ይወርዳል። በረደኝ። እጄን ዘርግቼ ሱዛናን ለማቀፍ ስሞክር የለችም።
በደንብ ዳብስኩ የለች የቀርሙ ባለቤቴ ሰፋን ይጥላኝ ሄደችው እንዲህ ባለ ዶፍዝና በሚወርድ በማለዳ ላይ ነበርና ከብዙ አመታት በፊት ከነበረ አስቀያሚ ማለዳው ስትሉ ወይስ ዛሬ ላይ ለማጣራት አይኖችን ሳልከፍት በደረቴ አልጋይ ላይ እንዳለው ራስ ምታት እየወቀረኝ ሁሉን ነገር ለማስተዋወስ ሞከርኩ በርግጥ ዛሬ ላይ ነበርኩ አይኖችን ከፍቼ ዙሪያዬን ቃኘው ሱዛና ግን የለችም ወጣ ሸርጬ ወደ ሳሎን ገባው ማታ ላይ ተዘረከረከው ሳሎን የፊልም ያህል ምሽቴን እየነገረኝ በጸዳጃ ቤት ሱዛናን ፍለጋ ሄድኩ የለችም ግራንድ ተጋባው ወደ ሳሎን ተመልሼ የሳሎኑን በር ከፈትኩ አልተቆለፈ ኖሮ ብርግድ አለ መልሼ ዘግቼ ሲለፈልፍ ወደ አደረው ቲቪ ላይ መልስ አገኘ መስል አፈጠጥኩ በወረርሽኝ የሞቱትን ሺዎች መርዶ ያወራል አጠፋውትና ሚወቅረኝን ራስ ምታት ለማስታገስ ማስታገሻ ለመዋጥ ውሃ ፍለጋ ወደ ማቀዝቀዣው ስሄድ ነበር እየበራ ከነበረው ሻማጉን በወረቀት ላይ በጉል የተጻፈን የሱዛናን መልእክት ያገኘሁት ጽሑፉ እንዲህ ሲል ጀምሮ Mark, it's sad. ይልና እንዲህ ሲል ጨርሳል Pray for me. Mark, በጣም ያሳዝናል ድንገተኛ ነገር ገጥሞኝ ነው ጸልይልኝ ይል ነበር ምድር አንቀላፍታ ኗሪዎቿ ባስቀያሚ ቅዠት ውስጥ ከገቡ ወር ሱዛና ከዚህ ከሄደች ደግሞ ሳምንት አለፈው ባውራ ጎዳናው ስውር ሞት ይገማሸራል ከጎጆ ውስጥ ብቻ መወሰን ደግሞ ሰላም ይነሳል ይሰለቻል ገላም ብቻ ሳይሆን ነፍስንም ይውብቃል ሱዛና ከሄደችበት ቀን ማግስት አንስቶ በጀርባ በኩል ወጥቼ በስተግራ የሱዛናን ሙሉ ገላ ባይኖቼ እየገመትኩ በስተቀኝ ከነበሩት አዛውንት የእድሜ ጣሪያ እንዲያደርሰኝ በልቤ እየጸለይኩ ፀሐይ የመሞቀበት ማለዳ አልኖረኝም የቱ ሳይነጋ ፀሐይ ሳትወጣም ቀርቶ አልነበረም በርግጥ ስላልፈለግኩ ነበር ሱዛና ድንገት በሄደችበት ዝናባማ ማለዳ ላይ ተመልሼ ተኝቼ ከእንቅልፌ ባነንኩት ምሳ ሰዓት ካለፈ በኋላ ነበር ማታ ከተራረፈው ምግብ አሙቄ ሱዛና ባልበላችሁ እንጀራ ላይ አድርጌ ወደ ምግብ ጠረጴዛ ሄጄ ስመገብ ትታልኝ የሄደችውን ማስታወሻ ዳግማ ነበብኩት ማርክ አያሳዝንም አባቴ ታሞ ሆስፒታል መግባቱን የጽሑፉ መልእክት የላከልኝ ወንድሜ ነበር አንተ ቤት ራት እየበላን እያለን በጃኬት ኪሴ ውስጥ የነበረውን ስልኬን ቸልብየው ነበርና ጥሪው አምልጦ ይኖረዋል ወንድሜና እናቴ በተደጋጋሚ ደውሎ አልሰማሁትም ነበር በብቸኝነት ያሳለፍኩት 3 ሳምንታት አስከፊ እንደነበር ይገባኝ አብረን የተመገብነውን ራትና ተቃቅፈን የቆየንባቸውን ጥቂት ሰዓታት በጣም ጣፋጭ እንደነበሩ ስለታወቀኝ ነው ደስ ይል ነበር ማርክ ደውዬ እንደተረዳሁት አባቴ በጊዜው ወረርሽኝ ተጠቅቷል ምንም ላደርግለት ባልችልም እንኳን ያለበት ሆስፒታል ድረስ ሄጂ እንባይን ባዘራ ምን አልባት ፍቅሬን የገለጽኩለት ይመስለኝ ይሆናል ብዬ በማለዳ ጥዬ ሄጃለሁ እቅዴ እንኳን ጉዞዬን ምሽት ላይ ለመጀመር ነበር ለማንኛውም ደውልልሃለሁ እባክህ ጸልይልኝ ሱዛን ይል ነበር መልእክቷ የዛን ዕለት በተደጋጋሚ በደውልም ስልኳን አታነሳም ነበር በርግጥ ደውልልሃለሁ የምትል አጭር መልእክት አንድ ጊዜ በስልኳ ውስጥ ወርውራልኝ ነበር ምሳይን በልቼ ያልጠፋውን ሱዛን የለኮሰችውን ወደ ልሻማ ተኩር እየተመለከትኩ በሐሳብ ስዛብር ሳለው የፊት ለፊቱ በር ተንኳኳ እግሮችን እየጎተትኩ ሄጄ ከፈትኩ አንድ ከቁመቱ መርዘም የተነሳ 3 ቦታ ከፋፍዬ ያየሁት ረዥም ሰውና ተቃራኒው ወገቡ ጋር የምትደርስ ወፈ የምታክል እጆቿን በጓንት አፏን ትንንሽ አይኖቿ ብቻ ሲቀሩ በሕክምና ጭንብል የሸፈነች ሴት አብረው ነበሩ ሚጢጢየዋን ሴት ካየሁ በኋላ ነበር ከሰውየው ረዣዥም ቅልጥሞች ላይ አይኖቼን ስቤ ወገቡን አልፌ ፊቱ ላይ ያረፍኩት እርሱም በተመሳሳይ ሁኔታ እጆቹንና አፉን ተጀቡኗል በሩ እንደከፈትኩ በጣም ራቅ ብሎኝ ቆመው ሴቷ እዚህ አፓርትመንት የምትኖር አንተ ነህ? በአሁንታ አንገቴን ነቀነኩ አፏ በጭንብል ስለተሸፈነ የምትለውን እንድሰማ በአፏና በጭንብሉ መካከል የአየር ቦታ ለመተው ጭንብሉን ቆንጠጥ እያረገች ወደፊት ሳብ አድርጋ ጥያቄዋን አስከተለች አንተ ብቻ? አሁን በቅርብ ጊዜ በአካል ያገኘው ሰው አለ? ለምሳሌ ከጎረቤቶች ወይ ከጓደኞች? ግራ ተጋብቼ የሁሉ ጥያቄ ለምንድን ነው? አልገባኝም አልኳት አዛውንት ይኖርበት ወደ ነበረው ከጎኔ ወዳሉ አፓርትመንት አመላክተኝ እዚህ ኖሮ የነበሩ ሰው ትናንት ለሊት በድንገት ሆስፒታል ገብተው ዛሬ ጧት አርፏል የሞቱበት ምክንያት የወቅቱ የጤና ችግር ስለሆነ
አስፈላጊውን ጥንቃቄ ለማድረግ በዚህ ወለል ላይ የሚኖሩትን ነዋሪዎች እያነጋገርን ነው አለች። አዝናለሁ፣ እኔ ግን ማንንም አግኝቻለሁቅም ስለዋሽው ከፈለጉኝ ተመልሰው መተው እንደሚያናግሩኝ ገልጸው ስሜንና ስልኬን ወስደው ተሰናብተውኝ ሱዛን የከረመችበትን መዝጊያ ሲቆረቆሩ ለጥቂት ሰከንዶች ዝም ብዬ ተመልክቻቸው ለጊዜው ነዋሪ እንደሌለበት ነግሬያቸው ወደ ውስጥ ገባሁ። ትላንት ኩሌሌት አካባቢ ከሶፋው ላይ በሱዛና ግዙፍ ክንዶች ታቀፌ በሰፊያፋ ውስጥ ተጎርሼ በነበረበት ጊዜ እየቀረበ ሲመጣ ይሰማኝ ነበረው የአምቡላንስ ሪታ ድምጽ በህልሜ እንዳልነበር የታወቀኝ አሁን ነው። ለካ የአምቡላንስ ነበር ሽማግሌ ሊወስድ የመጣው። ምስኪን ባባ። እኔም ሱዛናና አዛውንቱ የሌሉበትን የማለዳ ፀሐይ መሞቅ አስጠልቶኝ ፀሐዩን መሞቁን ትቼ ጠዋት ላይ በቡና ከሰዓት በሻይ ምሽት ላይ ደግሞ በከሊፋ ልጅ ውበትና በብራንዲ ሙክክስ ክልሞቃለሁ። በርግጥ የሰው እግሩ እንጂ ልቡ አይታሰርምና ለጾም ለጸሎት እንዲተጋ ከታዛው ስር በቸነፈር ተሳዶ እግር ቶርች ታስሮ ያለ ጎበዝ ሁሉ በእጅ ስልኩ አለያም በኮምፒውተር መስኮቱ በኩል ልቡ ኮብልሎ ከከሊፋ ልጅ ጋር ያመሻል ወይም ከነ ኬና ጀምስ ጋር ያድራል። እርግጥ ነው ሐሳብ አይሸበብ ልብ አይታሰር። ሱዛና ከሄደች ከሶስት ቀና በኋላ ነበር እንኳን አደረሰሽ ለማለት እዚሁ ሀገር ካለችው የናቴ ብቸኛ እህት ወደነችው አክስቴ ስልክ የመጣሁት። ስልኩን ያነሳችው ግን አክስቴ ሳትሆን አዛውንት ባለቤቷ ነበሩ። ታማለች አሉኝ። የስልክ ንግግራቸው ከጀርባ የታጀበ ግን በደረቅ ሳል ነበር። ደነገጥኩ። ሐኪም አይተውታል እንዴ አልኳቸው። በስልክ አናግረውን እዛው ቤት ትቆያሉ ሲሉ ተናግረው ደጋግሞ አስነጠሱ። በረጅሙ ተንፍሼ ሳበቃ ግንባሬ ላይ ችፍ ያለውን ላቤን ጠርጌ ገና በጠራራ ፀሐይ ጠርሙስ ውስጥ የቀረችውን ጭላጭ ብራንዲ ከነ ጠርሙሱ አንስቼ ወደ አፌ አጋቧት። ስልኩን ከዘጋው በኋላ ለረጅም ሰዓት ከአንድ ቦታ ተጎልቼ ማሰብ ጀመርኩ። ከግራይ ሱዛና የለችም። በስተቀኝ የነበሩት አዛውንት እስከ ወዲያኛው ተወስዷል። የሱዛና አባት ታሟል። አክስቴ አልጋ ይዛለች። ባለቤቱ ያስነጥሳሉ። እኔ ብቸኝነቱ ጦኝ ብራንዲና ቢራ ጨርሼ ባዶ ቤት ተክዣለሁ። ተነስቼ በጠባቡ ሳሎን ውስጥ ከወዲያና ወዲህ ብዙ ጊዜ ተመላለስኩ። ከቤት ከወጣው ወር ሆኖኛል። ለሱዛና የልብስ ማጠቢያው ክፍል ክፍት መሆኑ ለማየት እታች ከወረድኩበት ቀን በቀር እታች ወርጄ መሬት ከረገጥኩ ቆይቼ ነበር። አይኖችን አሻግሬ ከማቀዝቀዣው ላይ ያለውን ሰዓት ተመለከቱ። እየመሸ ነው። መጠጥ መግዛት አለብኝ። ሱሬን አጥልቄ ሹራብ ለብሼ ከወር በኋላ እግሮቼ ላይ ጫማ አጥልቄ አፌን በስካርፍ ተጠምጥሜ መኪናዬን ወደማቆምበት ስፍራ በደረጃው ወረድኩ። መሬት ረግጬ የመኪናዬን ሞተር ቀስቅሼ ዝቅ ባረኩት መስታወት ቀዝቃዛ የምሽት አየር ፊቴን እየገረፈኝ ጭር ባለው ጎዳና ላይ በእርጋታ ሳሽከረክር ደስ የሚል ነፃነት እየተሰማኝ ነበር። አረቄን ወደምገዛበት የአልኮል መሸጫ ሱቅ ፍጥነቴን ጨምሬ ተፈተለኩ። ታስሮ እንደከረመ ጥጃ በተሽከርካሪ ውስጥ ሆኜም ቢሆን የአውቶሞቢል መሰማሪያውን መስክ ቦረኩበት። ጭር ብሏል። የስቅለት በዓል 9 ሰዓት አካባቢ ከሶፋ ቁጭ ብዬ አዲስ የጀመርኩትን መጽሐፍ ተመስጬ እያነበብኩ እያለሁ የሱዛና የጽሑፍ መልእክት ሲገባ ስልኬ ሲነዝረው አንስቼ ሽፋኑን ገለጥኩት። መርዶ ነበር። የአባቷን ማረፍ የሚገልጥ መርዶ። ምንም መልስ አልጻፍኩላትም። ምን እንደምል ትንሽ ማሰብ ስለነበረብኝ እጆቼን ደረቴ ላይ አጣምሬ አንገቴን የሶፋው መደገፊያ ላይ ወደ ኋላ አስደግፌ ማሰብ ጀመርኩ። ነገስ የማንን ሞት እረዳ ይሆን? የአክስቴን፣ የባለቤቷን ወይስ የኔው ራሴን? ስለ እውነት ለመናገር ሞት እንዲህ በቅርብ የሚዳሰስ ነገር ሆኖ ታይቶኛ ያውቅም ነበር። በተደጋጋሚ ቢሞክርም የሱዛና ስልክ ዝግ ነበር። ከሄደሽ በኋላ በድምጽ ያወሯት ለሁለት ቀናት ለጥቂት ደቂቃዎች ብቻ ነበር። ለአባቷ የነበራትን የመዳን ተስፋ ያደበዘዝባታል ብዬ የጎረቤቴን አዛውንት ሞት አልነገርኳትም። በጽሑፍ መልእክት እንጂ የአባቷን ለቅሶን በአግባቡ አልደረስኳትም። ከብዙ ሙከራ በኋላ ስልኳ ዝግ ሆኖ ሲቆይብኝ እርሷ እስክትደውል በማለት እኔም ተውኩት። እርሷ ግን ጨርሶ አልደወለችም ነበር። የበዓሉ ዕለት ራት ስበላ ደጋግሞ እያስነጠሰኝ እያለ ስልኬ ሲጠራ አነሳው።
ያክስቴ ባለቤት ቁጥር ስለነበር ያክስቴን ሞት ይመረዳ መስሎኝ እጄ እንደመንቀጥቀጥ ያደረገኝ ነበር ሃሎ ያልኩት ማርቆስ ያክስቴ ድምጽ ነበር በጥብስ መረቅ የተነከረውን ቀኝ እጄን አንከርፈፌ አቤት አክስቴ ተሻለሽ እንዴ ኦ እንዴት ደስ ይላል ምንድነው ደሞ የሚያስነጥሰ አለችኝ በመካከሉ ያወራዋት ሁለት ጊዜ ባህለኛው ሲያስነጥሰኝ ታዝባ ሚጥሚጣ ነው መሰለኝ ራት እየበላው ነው አልኳት ሚጥሚጣ ያዘው ንቃ ከዳኑን ላይው ላይ ያኖርኩበት ደና መሆኑን ነግራኝ ትንሽ አውርተን ተሰነባበትን የኔና የርሷ የስልክ ወሬ ያብቃ እንጂ ማስነጠሴ ግን እንደቀጠለ ነበር አፈንጨም በወረቀት ማህረባጭ ልጭ የበላውትና ጥብ ይሳበቃ በብርጭቆ ላይ ብራንዲ ፈሰስ አድርጌ ቀልቼ በእጄ እንደጨበጥኩ ፀሐይ ለመሞቅ ወጣበት በነበረው የኋላ በር በኩል ወደ በረንዳ ወጣው ድምቅ ያለች ግማሽ ጨረቃ በጠራው ሰማይ ላይ ገናለች አጫፋሪ ከዋክብት ዙሪያን ይጣቀሳሉ ከፍ ከፍ ያሉትን ልቆጥራቸው ሞከርኩ በሙከራዬ ራሴን እንደ ጅል እየቆጠርኩ በራሴው ስቄ ከደረቁ ብራንዲ ተቀማ አድርጌ ወደ አፌ ሳብኩ አይኖቼ አሁንም ከውቡ ሰማይ ላይ እንደተጣበቁ ነበር በስተቀኝ ያዘውንቱ ይቆሙበት በስተግራ ደግሞ ሱዛና ተከመረበት የነበረው በረንዳ ዛሬ ምሽት ባዶ ነው ከመካከል ግን እኔ ያለው ግማሽ ጨረቃና እልፍ ከዋክብት ተቀናጅተው ካስዋቡት የምሽት ሰማይ ላይ አይኖቼን ነቅዬ ወደ ውስጥ ስገባ የሱዛና አባት በስቅለት ለተመሞታቸው ያክስቴ ደግሞ በለተ ትንሣኤ ካልጋ ተሽሏት ቀና ማለቷ ተምሳሌትነቱ እየገረመኝ ከቲቪ ጋር ፊት ለፊት ተፋጠጥኩ ሌላም የሚያስገርም መገጣጠም ደግሞ በቴሌቪዥን የመስኮት በኩል ተከሰተ ፊልም በመደጋገም የሚታወቀው ቻናል በሳምንት ውስጥ ለሶስተኛ ጊዜ ነው መሰለኝ ቀደም ሲል አይቼ የነበረውን ፊልም ሰልሶ ማሳየት ጀመረ ለማስነጠስ ሞክሮ ይንጫፍ ድርሶ ሳያስነጥስ ሲተወኝ ሊያስነጥስ አቆብቆቦ የነበረ የተጨማደደ ፊቴ መልሼ ፈትቼ የፊልሙን ርዕስ እንደ አዲስ አነበብኩት እንዲህ ይላል God is not dead ተስፋዬ ሙሉ ነው ብርጭቆዬም ገና ግማሽ እገታው እንደቀጠለ ፊልሙም ገና መጀመሩ ነው አንድ ነገር ግን አልቋል ጨዋታዬ ቢያልቅም ሌቱ ይነጋል ህይወትም ይቀጥላል